በፍጥነት ጋዜጠኞች መላክ አለብን። ሰበር ዜና አለ። ከሱ የሚቀድም ነገር አለ። የምንሰራበት የሚዲያ ተቋም ጋዜጠኞች ለኮሮና ቫይረስ እንዳይጋለጡ የሚያስችል የሥራ ቦታ ደህንነት መመሪያ ያስፈልገዋል። የጋዜጠኞች የሥራ ቦታ ደህንነት መመሪያ። ጋዜጠኞች ምንም አይነት የህመም ስሜት ከተሰማቸው ወደ ሥራ ቦታ መምጣት የለባቸውም። በተመሳሳይ ሰዓት ሥራ ላይ የሚሆኑ ዘጋቢዎች ቁጥርም መቀነስ አለበት። እና በዚህ ፈታኝ ወቅት ጋዜጠኞች በፈረቃ ይስሩ እያልሽ? አሁን ለሥራ የምንጠቀምባቸው ሁሉም ዕቃዎች በየፈረቃው ማብቂያ በሚገባ መጸዳት አለባቸው። የሚጠቀሙበት ማይክሮፎን ንጹህና ከአካላዊ መነካካት ነፃ መሆን አለበት። እሱስ ልክ ነሽ። ምንም ዜና ከጋዜጠኞቻችን ደህንነት በላይ አይደለም። ለጋዜጠኞቻችን የፊት መሸፈኛ ጭንብል፣ የማይቋረጥ ሳሙናና ውሃ ማቅረብ የአሰሪ ድርጅቶች ህጋዊ ግዴታ ነው። ቅድሚያ ለጋዜጠኞቻችን ጤና፣ ከዚያ ወደ ሰበር ዜና። 1 minute በቃ That's it. and this was really good አይደል? እንትኑም ጥሩ ሆነ። ፈጠን ተጫንጎ ነው ይባል። ወረርሺኝ ሲመጣ አብዛኛውን ጊዜ የሚታሰበው ልክ ወታደር ዝም ብሎ እንደሚዘምተው ጋዜጠኛ የማይታመም የማይነካ ወረርሽኝ የማይደርስበት ግን ወሬውን ብቻ እንዲያመጣ አይነት አረዳድ ስለሚኖር ብዙ ጊዜ የተሻለ የሚሆነው ጋዜጠኞች ራሳቸውን ጠብቀው ስለ እውቀቱ ኖራቸው ስለ ወረርሽኙና ራሳቸውን እንዴት መከላከል እንደሚችሉ ተረድተው ወደ ስራ መውጣት እንዲችሉ ግንዛቤ ማስጨበጥ ነው። አንደኛው እሱ ነው። ሁለተኛው ግን አሰሪ ድርጅቶች የራሳቸው የሆነ ማሻሻያ ማድረግ አለባቸው። የስራ ቦታ ንጹህ መሆን አለበት፣ ምቹ መሆን አለበት። ለጋዜጠኞች ለበሽታም የሚያጋልጣቸው መሆን የለበትም። በተለይ ከዚህ ወረርሽኝ ጋር በተያያዘ ጋዜጠኞች መደበኛና መደበኛ ባልሆኑ የመረጃ ስርጭት አምዶች ስለ ኮሮና ቫይረስ የሚተላለፉ የተሳሳቱ መረጃዎች አሉ። አንዳንድ የጥላቻ ንግግሮችና በበቂ መረጃ ያልተደገፉ ደግሞ ግንዛቤ የሌላቸው ማለት ነው መረጃዎችን ማፈላለግና በማህበረሰቡ ዘንድ ጉዳት ከማድረሳቸው በፊት ሐቁን አጣርቶ አንደኛ የጋዜጠኞች ጤናና ደህንነትን በተመለከተ ስጋቶች አሉ። የመገናኛ ብዙሃን ሰራተኞች በተለይ ጋዜጠኞች በኮቪድ-19 የተጠቁ ሐኪም ቤቶችን በብዛት ደግሞ ህዝብ የሚንቀሳቀስባቸው አካባቢዎች ላይ ያሉ ሁኔታዎችን በአካባቢው እየተገኙ የሚዘግቡ ስለሆነ የነሱ ደህንነትና ጤና ደግሞ በጣም ወሳኝ ስለሆነ እሱ ላይ ስልጠናዎችን የተለያዩ ተሞክሮዎችን ከተለያዩ ከክልል እንደዚሁም ደግሞ አዲስ አበባ ውስጥ ያለው የመገናኛ ብዙሃን በውስጣቸው ያሰፈኗቸው አሰራሮችን በተመለከተ ልምድ የሚለዋወጡበት እንደዚሁም ደግሞ ከሌሎች ሀገሮች በዚህ በኮቪድ-19 ያለፉ ሀገሮች የተገኙ ተሞክሮዎች ምን እንደሆኑ ስልጠና የምንሰጥበት አንዱ አምድ እሱ ነው። ኦን ዘ አዘር ሃንድ ሰራተኞች ተመሳሳይ የሆነ ግዴታ አለባቸው። በፌዴራል ደረጃ ለምሳሌ በሚኒስትሪ ኦፍ ሌበር እና ሶሻል አፌርስ የሚወጡ የሌበር አዋጁን ለማስፈጸም የሚወጡ የተለያዩ ፕሮቶኮሎች አሉ። ኮምፕላያንስ ኦብሊጌሽን አለበት። ሰራተኛ የሚቀርብለትን ፒፒኢ በአግባቡ የመጠቀም ግዴታ አለበት። ቪዥዋል እንዲሁም በማሰብ ነው ለሚሳተፉ ሰዎች እንጂ የግድ አይደለም መሆኑ አድቫንቴጅ ነው። እውነቱን ለመናገር ሪላያብል ያልሆነ ኢንተርኔት ያለው ሰው መሀል ላይ የሚቋረጥበት ሰው ምናምን if you can share the screen በእንደዚህ አይነት መንገድ በጣም አሪፍ ነው። የኢንተርኔት ኮኔክቲቪቲ ችግር ያጋጥማል በተለይ በክልል አካባቢዎች ላይ። ይህንን በተመለከተም በተለይ ከማህበራትና ከአንዳንድ ብዙ ተደራሽነት ያላቸው የመገናኛ ብዙሃን ጋር ተባብረን የኢንተርኔት ሞደም አግኝተው በዚህ ትሬኒንግ ላይ እንዲሳተፉ ሞደሞቹን ደግሞ ከዛ በኋላ ይዘዋቸው ኮቪድ-19 ላይ ለሚያደርጉት ሪፖርቲንግ በተለይ ደግሞ ከቤት የሚሰሩ ኤዲተሮች፣ ጋዜጠኞች አሉና ኮቪድ-19 ላይ የሚሰሩ ጋዜጠኞች ይህንን እንዲጠቀሙበት የሚያስችል እርዳታም ተገኝቷል። ኮቪድ-19ን በተመለከተ አሁን ባለፈው ኢንተርቪው ነበር ከቪኦኤ ጋር ነው አንዱ የምጠይቀው ሚኒስትሪ ኦፍ ሄልዝን የምጠይቀው ነገር ተብዬ ስጠየቅ ለጋዜጠኞች የተደረገ ምንም አይነት ልክ ከጤና ባለሙያዎች እኩል ተሰልፈው ነው እየተዋጉ ያሉ ኮቪድ-19 ይሄ ሞዴል እስከ 10 ተጠቃሚዎች ነው ማገለገል ይችላል። ይህንን ስራ ለመስራት ፎጆ አይኤምኤስ ይህንን ድጋፍ ለመርሳ ሚዲያ ኢንስቲትዩት እና ለኢትዮጵያ የመገናኛ ብዙሃን አቅርበዋል። ወደፊትም ቀጣይ ስራዎች እንሰራለን። መርሳ ሚዲያ ኢንስቲትዩት በኮቪድ-19 ላይ የሚሰራው ስራ
ራሳችን ባለን በጣም የተወሰነ የሰው ኃይል ተመርኩዘን የኢትዮጵያ መገናኛ ብዙሃን የኮሚኒኬሽንስ ጋይድላይን በ3 ቋንቋ አውጥተናል። በአማርኛ፣ በአፋን ኦሮሞ፣ በትግርኛና ከውጭ ደግሞ በእንግሊዝኛ ቋንቋ። ስለዚህ እነዚህን ሪሶርሶች ለመገናኛ ብዙሃኑ የምናቀርብበት ምክንያት አንደኛ ኮቪድ-19 እና ማህበረሰብ የሚያገኘው መረጃ በጣም ወሳኝ ስለሆነ ነው። ሁለተኛ የመገናኛ ብዙሃኑ አሁን ያሉበት አቅማቸው፣ ብቃታቸው በጣም የተመናመነበት፣ ገቢያቸው በጣም የተመናመነበት ሁኔታ ላይ ስለሆነ ያሉት ይህንን መደገፍ የመገናኛ ብዙሃን ዘርፍ ቀጣይነት፣ የጋዜጠኞች ደግሞ እንደዚሁ በሚሰሩ በስራ ገበታቸው ላይ ተገኝተው ለማህበረሰቡ መረጃ የሚሰጡበት የተቀናጀ ስራ እንዲኖር ከማሰብም ነው። ከዛም ባለፈ ደግሞ ኮቪድ-19ን ለመቋቋም ለማህበረሰቡ መረጃ ለማድረስ የሚሰሩ ስራዎች በጣም ወሳኝ ናቸው። ከጤና ጥበቃው ስራ ጋር እኩል ሚና ሊኖራቸው ይገባል በሚል ነው የዓለም የጤና ድርጅት WHO ያስቀመጠውና ስራችን ቀጣይነት ይኖረዋል።